እንዴት ናችሁ? መዓዛ ነኝ ከባህሌቲዩብ። ዛሬ በሌላ ቪዲዮ መጥቻለሁኝ። ዛሬ ደግሞ ወደኔ ቻናል ስትመጡ አዲስ ይሆናችሁ የደወሉን ምልክት በመጫን ሰብስክራይብ በማድረግ ቤተሰብ ሁኑ። ዛሬ ደግሞ ያው እንግዲህ የኔን ህይወት የምሰራውን ምግብ ማጸዳውን ነው ማሳያችሁ። እንደምታዩት ዛፎች ልብሳቸውን አውልቀዋል። እኛ ልብሳችንን ስንለብስ ስንደራረብ ብርድ ሲመጣ እነሱ ደግሞ ያወልቃሉ። ቅጠሎቹ ይረግፋሉ። ጭራሮ ነው የሚሆነው። ወቅቱ ደግሞ አሁን ክሪስማስ ስለሆነ አንዳንድ ጌጦች በክሪስማስ ደስ የሚል ነው። እንግዲህ መብራቶች እናደርጋለን። የሚያደርግ ሰው እንደኔ ካለ ማለት ነው። እና በርቀት ስታዩት ያምራል። ቆሻሻ ያለው አይመስልም፣ ነጭ ነው። ስለዚህ ቤቱ ግን ጠጋ ስትሉት እንዳያችሁት ጥቁቁር ነገሮች ላይ ያሉት እና ማስጌጥ ከመጀመሪያ በፊት ውስጡን አጽድቼ ሁሉን ነገር ጌጣጌጦች ካደረኩ በኋላ ውጩ ደግሞ አየሩ ጥሩ ሲሆን ያው ቀዝቃዛ ነው እንደምታውኝ ደራርብ ያለው ግን ቢሆንም የተሻለ ሲሆን ቅጠሎቹ ጠቅላላ ረግፈው ስላለቁ አሁን ላይ የመጨረሻ እንግዲህ ቅጠሉን እሰበስበዋለሁ ማለት ነው። ለነገሩ እንደው ለእናንተ ለማሳየት ይችን ዳርዳሯን ቅጠልን የሰበሰብኩ እንጂ እውነቱን ለመናገር ትልቅ ስለሆነ ትምህርት ቤት መምጫቸውም እየደረሰ ነው። ልጆቼ ባለቤቴም አሁን ከስራ መምጫው ነው እና ተባብረን ነው ማለት ነው ይሄንን ያው የሰራነው ነው የጀመረ አድርጌ ያሳየኋችሁ። እነሱ በቃ እንደፈን ቁጭ ከማለት እኔ ለራሱ ስራ በሌለኝ ቀን ሶፋ ላይ ቁጭ ብዬ ከዋልኩኝ ወገቤን ራሱ ያመኛል። እኔ መጀመሪያም ወገቤን ትንሽ ስለሚያመኝ ቁጭ ብዬ ከዋልኩኝ ያመኛል። በቃ እንደምታዩኝ ስራ ወዳለሁ፣ መቀመጥ አልወድም እና እንቅስቃሴ ነው አትጥሉት። ባለፈው ጽዳት ሳጸዳ አንድ ኮሜንት አይቼ በጣም እየሳኩ ነበር። ኧረ ተይ እንዴ ሰው አትቀጥሪም እንዴ ምንድነው እንደዚህ ምሰሪው የሚል ማለት ነውና እንደ ኢትዮጵያ ምናምን የሚመስለው አለ። በርግጥ ይሄ ቅጠል የሚሰበስቡ ሰዎች፣ በረዶ የሚያነሱ የሚጠርጉ ሳር እንትን የሚሉ ሰዎች አሉና ይችን ቅጠል ግን አሁን ለመሰብሰብኛ እንደ ኤክሰርሳይዝ እንጠቀማለን እንጂ እንደው ለዚህ እውነቱን ለመናገር አሁን ይሄንን ራሳችንን ማለት ነው የምናጸዳው። እንደምታዩት ቅጠሉ በሙሉ ረግፏል። ስለዚህ እላው ላይ አሁን ይሄ ስኖ ስለሚያርፍበት ያስጠላል ማለት ነው እና ጥሩን አየር ያለቀን ቅጠሉን ይሄንን ሰበስበዋለን። ውጩን ደግሞ መብራቶች፣ ዲም ላይቶች ምናምን አንዳንድ ጌጦች ከማድረጋችን በፊት መጸዳት አለበት ማለት ነው እና ሁሉም ሰው ያጸዳል። ግን ላስታውሳችሁ እኔ ደግሞ በቃ ስሰራ ስታው አንዳንድ ሰው ሲሰራ ሲያይ ይነቃቃል ማለት ነው እና አናስተውለውም ደግሞ አይደል። ይሄን አሁን ቆሻሻ ነው እናጽዳ ብሎ ላይታሰብ ይችላል እና ቅጠሉን እንደዚህ በጋርቤጅ ሰበስባለሁኝ። ከዛ ያሳየኋችሁን ቅድም እላው ላይ ቆሻሻ አለው። በጣም የሚገርመው ቆሻሻው ከስር የሆነ ያለው ከስርና ብዙ ከእንደገና ደግሞ እበሩ አካባቢና መስኮቶቹ አካባቢ ነው። ለምን እንደሆነ አላቅም። ሌላው ንጹህ ነው። እንዴት እንደሆነ አላቅም። ንፋስ ወይም ሲወስደው የሆነ ጥግ ያለበትን ቦታ መርጦ ይሆን አላቅም። እዛ እንትኗ በረንዳዋ ነገር ላይ ዙሪያውን በሩ ላይ ነው በቃ ብዙ ቆሻሻ ያለው ማለት ነው። ስለዚህ መጀመሪያ ቅጠሌን እንደዚህ ሰብሰብ አረጋለሁኝ። እንደምታዩት በጣም ቀላል ነው። የራሱ መሰብሰብ ያለው በቃ እንደዚህ ሰውነታችንን ራሱ ይሄ ማንቀሳቀሱ በጣም ጥሩ ነው። ቁጭ በልተን ቁጭ ብሎ ማዋል ክብደትም ያመጣል፣ ለበሽታም ያጋልጣል። ሰውነቴ ሁሉ ስርስር ነው የሚለው። እኔ ውጭ አይላችሁም፣ ከቤት ተንቀሳቀሽ አይላችሁም ምናምን እና መንቀሳቀስ ጥሩ ነው፣ አትጥሉት ማለት ነው። ግን ያው ስራ ሲበዛ ደግሞ ያስጠላል እና ይሄንን አሁን መብራቶች አሉ። የውጭ መብራቶቻችን እንግዲህ ምንድነው ቶሎ ነው የገና ጀንበር እንደሚባለው እኛ ሀገር። እዚህ ሀገር ደግሞ በጣም ቀኑ አጭር ነው። በኢትዮጵያ ከቀኑ 10:30 በኢትዮጵያ በእኛ 4:30 የምንለው ላይ መጨለም ይጀምራል እና እየተጠነቀቅኩኝ ስለዚህ መብራቶቹን አቧራቸውን ውስጣቸውን ብናጸዳቸው እይታ የሚያሳዩት ነገር ጥሩ ይሆናል ማለት ነው። ስለዚህ በአቧራ ማንሻ መጀመሪያ በራሱ እንደዚህ የሚነሳውን አነሳዋለሁ። አይታችሁት ከሆነ በጣም መጀመሪያ አነሳዋለሁ ማለት ነው። የሚነሳውን እየተጠነቀቅኩ የሚበላሹ ነገሮችን
ለምሳሌ ውሃ ስናደርግ ኤሌክትሪክ ነገር ስለሚኖረው ያምፖሉ ስናንቀሳቅሰውም እንዳይረግፍብን ተጠንቅቄ እሱን ከላይታችሁት ከሆነ ካሜራ አለው እሱም እንዳይበላሽብኝ ተጠንቅቄ ሁሉንም ነገር የሚበላሹትን እንደዚህ በዚህ ሊረግፍ የሚችለው መጀመሪያ ረግፈዋለሁ ማለት ነው። ጥቀርሻ ነገር ካለው በውሃ ልናጥበው ስንል እላው ላይ ጥብቅ ብሎ ሊቀር ይችላል። እዩት፣ በኋላ ልዩነቱን ታውታላችሁ። እንደዚህ ያረኩኝ አጸደዋለሁ ማለት ነው። ይሄ ማጸዳበት ነገር ያው ይሸጣል፣ ሁሉም ስቶር አለ፣ አቧራ ማንሻ ይሸጣል ማለት ነው። ሁለት ታሽጎ ነው የሚሸጠው፣ አንዱን ለውጭ አንዱን ለውስጥ እኔ እጠቀማለሁ ማለት ነው። እና በዚህ ባወራ ማንሻው የማይነሱ ጥቁር ነገሮች ልጥፍ ያሉ አሉና አይታችሁት ከሆነ በጣም ብዙ ቆሻሻ ያለው ወደ በሩ ጋር ነው፣ ወደ በሩ ጥግ ጋር ነው። እነዚህን አምፖሎቹን ደግሞ ውስጣቸውን ቀስ ብዬ ያሽከረከርኩኝ እንትኑን ቀስ ብዬ አጸደዋለሁኝ። መስተዋቱ ነገር ንጹህ መስተዋት አይደለም፣ የሆነ የተፍረከረከ ዲዛይን አለው የራሱ። እንደዚህ ያሽከረከርኩኝ ቀስ አድርጌ አጸደዋለሁ ማለት ነው። ለእናንተ ያው ቆርጥርጥ አድርጌ ነው እንጂ ማሳያችሁ እንዳይረዝም ብዬ ዙሪያውን እንግዲህ ትልቅ ነው ቤቱ፣ ሁሉም ሙሉውን ብዙ ቆሻሻ የለውም እንደነገርኳችሁ። ግን አንዷን ቀን አየሩ ጥሩ ሲሆን ቅዝቃዜ ሳይኖር ካሁኑ ቀድመን ብዙ ስኖ እኔ ያለሁበት አካባቢ በጣም ስኖ አለ፣ ቁልል ነው የሚለው። ቅዝቃዜው ደግሞ ከ30 በታች ስለሚወርድ ብዙን ቀን ከዚህ በኋላ አይቀልጥም ስኖ እና እንደዚህ ያሉ ስራዎችን ለመስራት ትንሽ ከበድ ይላል ለረጅም ወር። አሁን እንግዲህ ሰመር ሲመጣ ድረስ ይሄንን ማስራት ይከብዳል ማለት ነው፣ ትንሽ ይበርዳልም እና አሁን ደግሞ አይቆሽሽም፣ ያው አቧራ ምናምን አይኖርም። ሰመር ሲመጣ ደግሞ እንደዚሁ በዓልን አስደግፎ ማጽዳት ይቻላል ማለት ነው። ከዛ እንደምታዩት መጀመሪያ በውሃ አርሰዋለሁኝ። እዚህ ጋር የሆነ ጀምርን አንዱን ጀምርና ሌላውን አርሰን እስክንመጣ ይሄኛው እርሶ ይጠብቀናል። ይሄን ደግሞ እንደዚህ በመጥረጊያ አሸት እስከማድረገው ሌላው ይርሳል። እንደምታዩት እንደዚህ በመጥረጊያ ነካ አረገዋለሁኝ። በጣም ፈቅፍቀንና በግድ ማስለቀቅ የለብንም። እንደዚህ የሚለቁትን ነው ማስለቀቃቸው፣ በጣም የበዛውን ቆሻሻ። ሌላው በጣም የማይለቅ ነገር ካለ ቀለም ሲቀባ እንግዲህ ፈቅፈቅ እየተደረገ ምናምን ያኔ ነው በቀለም ነው ማለት ነው መልቀቅ ያለበት። እና ካሸሁት በኋላ እንደምታዩት በውሃ ለቀልቀዋለሁኝ። ቀጭኗን ውሃ የመረጥኩት አንዳንዶቹ ቆሻሻዎች በመጥረጊያው የሚያለቀቁት ኃይል ስላለው እንዲለቅ በዛ ብዬ ነው። እና ውሃን ባናበዛበት ጥሩ ነው። ነካ ብቻ ነው በቃ በመጥረጊያው ትንሽ ስላሸሁት ያንን የታሸውን ማውረድ ነው እንጂ በጣም ከነካ ነው አይታወቅም። ወደ ውስጥ ወደ ቤት ውሃም እንዳይገባብን ቀለሙን እንዳናስለቅቀው ብዙ ማብዛት የለብንም። እንደዛ አስቤ ነው እኔ ያጸዳሁት። እና አንዳንድ ትንሽ ጠንከር በዛ ያለ ቆሻሻ ያለበት ቦታ ነው የሚወርደው ቆሻሻ።
አንዳንድ ያላዳረስ ነው የመሰለን ካለ ምናልባት ስንነካ ያልነካነው ቦታ ካለ ካጠብነው በኋላ ልይት ብሎ ያስታውቀናል። እነሱን ደግሞ ትንሽ ነካ ነካ አድርገን አሁንም እንዳይበዛ በትንሽ ውሃ አሁንም አንድ ጊዜ እደግመዋለሁኝ። አንዳንድ ቦታ ላይ ነው ማለት ያው ያየሁበት ቦታ ላይ እንደዛ ያለ ነገር ማለት ነው። በርቀት ምታው ከፊት ያለችው ልጄ ናት እየመጣች ነው። በዚሁ ልጆቼን ይቀበላሉ ማለት ነው። በየተራ ነው የሚመጡት አራቱም አራት ትምህርት ቤት እዚህ ሀገር በየኤጃቸው ስለሚለያይ ትምህርት ቤት እዛ ዋናው መንገድ ላይ ነው ባስ የሚጥላቸው። ከዛ በዚህ ያደረጉ ይመጣሉ ማለት ነው። ናሚ እንዴት ነሽ? ካሜራ በጣም የሚፈሩት እንግዲህ ቀንጨብ አድርጌ ያሳየኋችሁ። አንዳንድ ሰዎች ልጆችሽን ለምን አታሳይኝ ምናምን ትሉኛላችሁ እና እንዴት እንደሮጠች አይታችኋታል። ካሜራው ወደ እሷ ሲሆን ሮጣ ነው ሄደችውና እንደዚህ የምችለውን በሙሉ አጸዳለሁ ማለት ነው። ያው እንግዲህ ይሄንን ይመስላል ማለት ነው። የቻልነውን ያህል ነካ ነካ ማድረጉ ቢያንስ እንደው የሚታየው ትልልቁ ነገር ቆሻሻው እያለ ላው ላይ ዲኮሬት ማድረጉ ትንሽ ደስ አላለኝም ነበር እኔ። ከዛ እንደዚህ ዲኮሬት ማድረግ ጀምራለሁ ማለት ነው። ባንዴ ባይሆንም ቀስ ቀስ እያልኩኝ እንግዲህ አሰማምራለሁ ማለት ነው። ለዛሬ ቢያንስ ይሄን ከሰቀልኩ ይበቃኛል። አሁን ይሄንን ቅጠል ደግሞ በእንደዚህ በባግ አድርጎ የሚመጣ ቆሻሻ የሚወስድ መኪና አለ። እሱ ሲመጣ ቁጭ እናረግለታለን ይወስደዋል ማለት ነው። አሁን እስኖ ቢዘንብም በቃ ብዙም ምንም ማለት አይደለም። በኋላ እንትን ሲል ምን ማለት አይደለም ባይጠረግም ሊሆን ይችላል። እኔ ግን ደስ አይለኝም። በቃ ደስ ይው አሁን መብራቶቹን በደንብ እንዲፋው ይላሉ ማለት ነው ሲጸዳ። ተነሳስታችሁ እንደኔ እንግዲህ ማጽዳት ያለባችሁ ነገር ካለ ታጸዳላችሁ ማለት ነው። ውስጡ ብቻ አይደለም የሚጸዳው ውጭም ነው። የዛሬው ቪዲዮ ይሄንን ይመስል ነበር። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ዝት ይበል። ቪዲዮን ከወደዳችሁት ላይክ ማድረግ አትርሱ። መልካም ጊዜ። ቻው